አባቴ በጣም ወዳል እኔ ወድጃለሁ እሺ ልክሳል ህይወት ለኔ ደስ ምትል ነች ባይዘው በቤቴ ደስ ብሎኝ ህይወትን ባሳለፍኩት ጊዜ ደስ ብሎኝ ነው ያሳለፍኩ ያለሁት ለኔ ህይወት ጥሩ ነች ቤተሰብ ማለት ለኔ የራስ ቤተሰብ መስርተህ የምትኖር ከሆነ ፍቅር ነው በራሱ የገነባው ፍቅር ተቋም ባይዘው መምህርነት ለኔ ወድጀውም ስለገባ ገና 11 ያክፍል ይያለው 12 ያክፍል ይያለው 10ኛ ክፍሎችን አስተምር ነበር ገብጭ እንዲሁ ማትሪክ የሚወስዱት ልጆችና ማስተማር ውስጤ ስላለ እና ዩኒቨርሲቲ ከገባው በኋላ ስመርት ደረሰኝ እንግዲህ ያንኑ ያው ፊዚክስ ኬሚስትሪ ባዮሎጂ አንድ ላይ 3 ሜጀር ያለው እንትን እና ማስተማር ማለት እንግዲህ አጠቃላይ ሙያው እንደኔ በጣም ትልቅ ሙያ ነው ባይዘው አሪ ላይፌ ባይዘው ተወልጄ ያደኩት ጎንደር ነው ጎንደር ክፍለ ሀገር ነው ተወልጄ ያደኩት እዛው ጎንደር ይያለው ማግባት ፈለኩና አገባው ማለት ገና ስንገናኝ አሁን እስኪ መብረጥ ያለብኝ ምን አይነት ሴት ነች ማለት አንዳንዴ ትዳር ስትገባ መግባባት አለብ ባይዘው እና እንዲሁ አየዋት ወደድኳትና ለጋብቻ ጠየቅኳት ለቃደኛ ሆነች በ2001 ተጋባን አንድ ስታፍ ነው ደግሞ አንድ ዲፓርትመንት ነን ሶ ሳይንስ አስተማሪ ነች እና ማለት ፈጣን ነች በጣም ጎበዝ ነች ወቅቱ እና ከዛ ውስጥ የኔ እንትን ባለቤት ልትሆን የምትችል ያገኘው መሰለኛልና ሳ ጥሩ ነበር ያኔ ግንተናች ስንገናኝ ጥሩ ነበር ተዋወቅን ብዙ አሳለፍን አብረን ምን ልናረግ እንደምንችል እንትናረግን ተነጋገርን ጀስት በትዳር እንደምንቀጥል አውራ ቀጠለ ሁለት አመት ነው የቆየነው አሁን ልጃችን ከተወለድን በኋላ ህልና ሁለተኛ አመት ዋለ እንትለያየን ለመጋባት እንድንወስን ያደረገን ባይዘው ያው ፍላጎትም ነው ፍላጎት ነበረኝ እሷም ፍላጎት ነበራት አይ ቲንክ ለማግባት ይወሰነች ነበረች መሰለኝ እኔ ምገርም ለጋብቻ ስጠይቃት ምንድነው ያልኩት አንቺ በጣም ቆንጆ ልጅ ነሽ ጥሩ ልጅ ነሽ በጣም ስራቱ ጃለሽ ፈጣን ነሽ ስለዚህ አንድ ጓደኛዬ በጣም ይፈልግሻል አልኳት ማን ነው ለምናት ነግረኝ ማይ ሰርፕራይዝ አረግሻለሁ በቃ አሳይሻለሁ ግን ለትዳር ዝግጁ ነሽ በቃ ማለት የፍተሻ ጥያቄ ጠየቀዋል እና ዝግጁ ነኝ ማውስጣ ማውቅ ስለፈለኩ ነው ዝግጁ ነኝ ግን መወሰነው ግን ማን እንደሆነ አይቼ ምናምን ጥሩ መልስ ነው የመለሰችኝ ልጅ በጣም ዝግጁ ናት ማለት ማየት ፈልጋለች ለተዳር ምን አይነት ሰው ኮሚትድ ነች አሁን እሷ እንደዛ ጥያቄ ስጠይቃት ዝግጁነቷን ነገረችኝ ግን ትዳር እንደምትፈልግ ግን ሳልነግራት ሰው ይየውን እሺ አላለችኝ ሰው በኋላ በሁለተኛው ቀን ግን እኔ እንደሆንኩ ነገርኳት ልጁ እንደ ባህሪን ነገርኳት ሪሊ ራሴን ባህሪ እንደ አይነት ልጅ ነው ሁሉ ነገር ነገርኳት አይ ለየዋለች ቀራሲና ሳይዩ ላስብበት አለች አሰበች አንዶር አሰበች ከዛ ያው መልሰጠች ለጥያቄ የተደሰትኩበት ሞመንት ምንድነው በጣም ተተሳሰብ ነበር ባይዘው ማለት ሁለታችንም የሰው ፍላጎት እንትን አለን መሰለኝና እኔ ራሱ ባለቤት ብቻ ሳይሆን እህት ያገኘው ሁሉ ስለመሰለኝ በጣም ተተሳሰብ ነበር ጥሩ ጊዜ ነው ያሳለፍነው ደስ የሚል ጊዜ በመተሳሰብ እንሄድ ነበር በቅድ እንሄድ ነበር
እሷ ማይመቻትን ነገር እኔ ማድረግ አልፈልግም እሷም እንደዛ አብረን እየሄድን ለተወሰነ ከስካንዳመት ድረስ ባንድ አይነት ወይ ሄድን ማለት ጥሩ ስሙዝ የሆነ ሪሌሽንሺፕ ስሙዝ የሆነ እንትን ነበርና ቀጠልን እና ከአንድ አመት በኋላ ግን ሁለታችን እየተለያየን መጣን በሐሳብም በተለያየ መልኩ እየተለያየን መጣን አንድ ሰው ወደ ጋብቻ ሲገባ መሰረቱ ምንድነው አላማ ለምንድነው ምንጋባው ሁለቱ ጥንድ ስንሆን ምንድነው አላማችን ላይክ አሁን አንድ ሰው አንድ ጋብቻ አንድ ላይ ስለሆኑ ሴክስ ነው አንድ ላይ ስለሆኑ ወይ ገንዘብ ነው አንዱ ኖሮት ወይ ደግሞ ውጭ ለመሄድ ነው ወይ የሆነ ይሄ ከሆነ መሰረታዊ አይሆንም አንዱ ባንዱ ሲራካ በፈለገው ነገር ትዳር ይፈርሳል እና ፕላስ የቤተሰብ ጣልቃ መግባት ሶስተኛው ግን ጣልቃ መግባት ይሄ እና ፍላጎት ላይክ አሁን ነው በጣም ገንዘብ ላይ እንትን ትኩረት ማረከ ሆነ ከኛ አሁን ሁለቱም ካቀርነው ውጭ ከሆነ ያንዳችን ሐሳብ ጋብቻውን ያፈርሰው ነበርና by the way የተለያየ ነው የተለያየ ሐሳብ የመጣው አንደኛ የቤተሰብ ጣልቃ መግባት ነው ሁለተኛ የሷ መይታ ነው እይታዋ ምንድነው አንደኛ ባንድ የመክበር ነው የምትፈልገው ፕላስ በጣም ነው ገንዘብ የምትፈልገው ና ማደግ እንደዚህ የሆነ ማይሆን እንትን ቶሎ መስራት ቶሎ ሀብታም እንደዛ ነው ተፈልገው የነበረውና ያን ያን ቁጭ ብለን እናወራ ነበር ሁሉ አሁን ክፍተቶች አሁን ልዩ የሆኑ ሐሳቦች እኔ ማመጣው ሐሳብ እናሷም ታመጣውን ሐሳብ ሁለታችንም እንስማማ የነበረውን የጋራ አድርገን ምን እንደ የነበረው በልዩነት መሄድ ስንጀምር ያን ክፍተት ተፈጠረ እንደገና የቤተሰብ ጣልቃም ገብ አሁን እሷ መኪና መግዛት ነው የምትፈልገው ቤት መግዛት ነው የምትፈልገው ሌሎች ጓደኞች አሏት በሷቻ የሆኑ እነሱ ጋር ሁሉ መሆን ትፈልጋለች ያ በሂደት ነው የሚሆነው ባይዘው እግዚአብሔርም ሲፈቅድ ሆኖ አንተም ያለህን አቅም መሰረታዊ እንትን ማለት እንዲያድግ የምታረገው ንብረት አሁን ንብረት ነበረ ማደግ እንችል ነበረ ግን አስበህ እንዲያድግ አድርገህ አቀደ ስትሄድ ያድጋል ግን ምንድነው ቤተሰብ ጋር ዲል ስታረግ እኔ ጋር ዲል ያላረገችው እንትን መሄድ ትፈልጋለች ውጭ ውጭ ሄደች መባል ትፈልጋለች መሄድ ውጭ ሄደች ውጭ ሄዳ የምታገኘው ገንዘብ ጠቃሚ ነው ለሷ እዚህ ምሰራው ገንዘብ ኢትዮጵያ ውስጥ ጠቃሚ አይደለም ለሷ ብዙ ያሳድጋትን ብላ ነው የምታስበው ግን በርካታ ነገሮች ነበሩ ላይክ አሁን ቁርስ ቤት ነበርን እርሻ ልማት ነበር በተለይ አትክልቶችን በመስኖ ውሃ በጀነሬተር ያወጣን ማልማት በጣም እናለማ ነበር ጥሩ ነው ቤት ራሱ ክሰርተን ነበር ሁሉ ነው እናድግ ነበር ግን ምንድነው አረብ ሀገር ሄጄ እዛው አንድ ሁለት አመት ሰርቼ ተመልሼ ቤት መሬት ወይም ደግሞ ሌላ መኪና ገዛለሁ ይሄ ደግሞ ያኔ በጣም ሪስክፉል ነው አንደኛ ጽንስ አለ ልጅ አለች ልጅ ዘ ስደት ሄደ አንዳችን ፌል ብናረግ አንዳችን ይውት ፌል ባረ በርግጥ ይውታችን ከጃችን ላይ መሆኑ ፌል ያረግ ይችላል አሁን ያኔ በጣም ከባድ ነበር አረብ ሀገር መሄድ እና እኔ አልወደድኩትም ፍላጎቷን አንተ የምትወደውን ሰው የሚፈልገው ነገር እንድታረጋት ከለክልም ይሄ ግን ሪስኪ ሪስክፉል ማን ይመክር ነበር አልወሰንኩም እንዳይሆን አልወሰንኩም በዛ ወቅት ግን ምንድነው ይሄ ከቤተሰብ የመጣ ነው ከእናቷም የመጣ እንደዚህ ብታረጊ ገንዘብ ሰጥሽና ትሄጃለሽ ብላም ታማክራት ነበር ፕላስ ቤተሰቦችን አትወዳቸውም ያ እነዚህ ክፍተት እንዲኖሩ አደረገ ቤተሰቦቿን በጣም ነው ወዳቸው ባይዘ አንም አከብራቸው ወንድሞቿን እህት የላትም በእውነት ልጅ እሷን ልጅ ከቤተሰብ በጣም ነው ማከብራቸው ምክንያቱም ከፍቅር ካለው ቤተሰብ ነው ያደርኩትና በጣም ነው ማከብራቸው እንደ ልጅ አድርገው ኢቭን አሁን ራሱ ልጅ ነው ይልነሱ
በጣም ነው የምንዋደደው። ውጭ ካሉ ወንድሞቿ ጋር ሁሉ ስቲላስ ከአስር ዓመት በኋላ እሷ ጋር ተለያይተን አስር ዓመት ሆኖናል። አሁን እንኳን እንገናኛለን። በጣም ነው የምንዋደደው ቤተሰቦቿ ጋር። እና የነገረችኝ ምንድን ነው ይህን እንደምታደርግ ወደ ውጭ እንደምትሄድ ወደ አረብ ሀገር እንደምትሄድ ሪስኩን እንደምትወስድ እንዲህ እንዲህ እንደምታደርግ ነው የወሰነችው። ከዛ ቤተሰብም እያማከሯት ሲሄዱ ጠነከረ። በፊት ያሰብነው እንትን ሌላ ሀሳብ መጣበት በመሀል እና ይሄ ክፍተት እንትን አለ። ግን ያ የሆነ በየጊዜው ከስራ በኋላ ከስራ መልስ ከማታ አንድ ሰዓት ከሁለት ሰዓት ጀምሮ የጋራን የምናረገው ቶክ ላይ ነበረን። ቁጭ ብለን እናወራለን። እኔ ቁጭ ብለን እንድናወራ ምን ምን ልናረግ እንደምንችል እየተፈጠረ ያለው ነገር ስላሰብኩት እንዲህ ነገር ሊፈጠር ነው እያየሁ ያለሁት። ባህሪሽም ላይ እያየሁ ያለሁት ጓደኞችሽም ላይ አሁን ጓደኞቿ ምንድን ነው እዛው አካባቢ ያደጉ እዛው አካባቢ ያሉ ስለሆኑ እዛው አብረው የሚሰሩትም በደንብ በሰልም ያሉ ስላልሆኑ ገና ልጆችም ስለሆኑ የሚመክሩት ከኛ ከጋራችን ውጭ በመሆኑ ይሰማኛል። ማለት ቤት ሲያወሩ የነበሩትን ሁሉ ይተውታል። ያ ማለት አሁን እንድሰማ ያልፈለጉት ነገር አለ። እንዲ አታደርጊ፣ በግልጽ እናውራ፣ እንዲ አይሁን። ይሄ እንትን የሰማችኝ ይመስላታል ይመስለኝ ነበረና አትሰማም፣ ጭራሽንም አትሰማም። እና ትዳራችን እንዲፈርስም ይፈልጋሉ። እዛ የነበሩ በዙሪያ የነበሩ ጓደኞቿ ከቤተሰቦቿ ከእናቷ ውጭ ማለት ነው። እናቷም እንደዛ። እህቶቿና ወንድሞቿ ግን በጣም ጠንካራ ናቸው። በእኛ እንትን ላይ እንዲጠነክር እንድናደግ ይፈልጋሉ። አንደኛ ትዳራቸው እነሱ የፈረሰም አሉ እዛ ውስጥ እና በጣም በፍቅር ነው፣ በጣም በማደግ ላይ ነን፣ በገንዘብም በንብረትም ያ እንዳይሆን ይፈልጋሉ። እንዳይሆን አሁን ስማቸውን መጥራት አልፈልግም፣ እንዳይሆን ይፈልጋሉ። እና ያ ውጤት እንዳመጣ ይሄ ውጤት እንዲሆን ውጤቱ ይህ እንዲሆን ስለሚፈልጉ እሷን ይሄ እንዲሆን አይነግሯትም ነበረ እና ነግራት ነበር አስቀድሜ። በኋላ ግን አንድ ዓመት ቆየ እንደዛ እየሆነ ረዥም ጊዜ ታገዝኩ፣ ረዥም ጊዜ ቆየ። ነገሮች ያሰብናቸው ሳይሆኑ ሌላ ተቃራኒ ነገር እየቀጠለ ቆየ። ከዛ ወሰንኩ እዛ በኋላ መቀጠል አልፈለግኩ። አንደኛ በውጭ ሆኜ ልጄን ማሳደግ እችላለሁ፣ ውስጥ ሆኜ ግን አሁን ባለበት ሁኔታ ልጄን ማሳደግ እንደማልችል ወሰንኩ። አየሁ እና አይ በቃ እዚህ ላይ ንቁም እንለያይ አልኳት። በጣም ወስና ስለነበር ተቀበለችው፣ አክሴፕት አደረገችው። ከዛ ሰው ጠራን፣ ሽማግሌዎችን አስቀመጥን፣ ተፈራረምን፣ ወረቀት ሰጠኋት፣ ተለያየ። ኢቨን ራሱ እንድታምነኝ ሁሉ አሁን ቤተሰብ ምናምን አግዝ ነበረ። እኔና ቤተሰብ ማለት ደስ ይላል። ለቤተሰብ ስጦታ ስሰጥ ምናምን ከደሞዜ ይሰጣለሁ ከምንሰራው ነገር አስፈቅጃት፣ ከሌለኝ ከእሷ ውስጥ ነበረ ሁሉና። ከዛ በኋላ ትዳሬን መንከባከብ ስላለብኝ ፔሮል በእሷ እንዲሆን አረኩ። የኔ ፔሮል እሷ እንድታወጣው ከእሷ ከኪሴ የሚይዘው 20 ብር 30 ብር 50 ብር ምንም ስለማላረገው ማለት ቤተሰብ ጋር ቤተሰቦችን ለምንድን ነው የማትወደው? ሲመጡ አትወድም፣ ስታገኛቸው ጥሩ ስሜት በጣም ነው የሚወዷት። ደግሞ የፍቅር ሰዎች ናቸው እህቶችም ወንድሞችም። እና አይ አሁን ወደ ቤተሰብ ላከ ብላ ነው ይልካል ብር ብላ ነው የምታስበው። ከኔ ነው የመጣው። ምክንያቱም ለምንድን ነው ቤተሰቦችንም አትወዳቸው? ብር አምጣ እያሉት አምጣ ይሉም ባይዘው ያላቸው ብር ችግር የለም ግን ደስ እንዲላቸው ከልጅ የመጣ ደስ ይላቸዋል። አንዳንድ ስጦታ ምናምን ስሰብ እና ያ ሊሆን ይችላል። ባህሪዎች እየተቀየሩ ሲመጡ ብዙ እንክብካቤዎችን እንክብካቤ የምታደርገው አንድን ሰው ስለሰጠኸው ወይ አይደለም፣ የተለያየ መገለጫ አለው። እና እስከዛ ድረስ ሄድኩ። በቃ እንዲያውም እያደገ መጣ፣ እየበዛ ነገሮች ክፍተቶች እየተፈጠሩ መጡ። ይሄ ልጅ የማምጣት እንትን ጊዜ አልወሰንም የነበረው እሷ
ከጸነሰች ካንዶር በኋላ ነው ነገረች እንድትጸንስ እናቷን አምጣቀ እንድትወልድ እናቷ ትፈልጋለች ግን ምንድነው የወሊድ መቆጣጣሪያም እየተጠቀመ እንደሆነ ነው ማሰው እና እሷ ደግሞ እንዳታጣኝ ትፈልግ ነበርና መውለድ ትፈልግ ነበር በርግጥም በመውለድ አንድ ሰው ትዳሩ ላይ ክፍተት ከተፈጠረ በመውለድ ብቻ ላትቀጥል ትችላለች ግን በኋላ ግን ከተጸነሰች በኋላ ልጇ አክሰፕት በጣም ነው ድድኩት ከዛ ልጅቱን ተንከባከበ ደስ ብሎ ተወለደች ምታምር ልጅ ያው በጣም ወፍራም ሆና በጣም እንትኖች ራሱ ተገርመው 3.7 ሆና የተወለደች እስከዛ ድረስ አይደርስም ልጅ በሙያ አሙያተኞች ነው የሚያቆት ብዙ ጊዜ 2.5 እስከ 3 ምናምን ነው ልጅ ትልቅ ሆና የተወለደች ወፍራም ነው አዝ እና በጣም ደስ ብሎ ነው የተወለደች ሴት እንድትወለድ ፈልግ ነበር እኔ ደግሞ ሴት ልጅ እንዲኖረኝ እመኝ ነበርና ያው ሴት ልጅ ሰጠኝ በስተቴ የሚመጣ ልጅ ይለ በፍጹም አሁን ለምሳሌ ዝም ብሎ የሆነ ሰው ሊወልድ ይችላል በጋብቻው ሳይሆን ሊሆን ይችላል ያ የኛ አመለካከት ነው እንጂ በስተት የሚወለድ እንትን የለም በራሱ ልጅ በረከት ስለሆነ ለመለየት እንለያያለን ብለናና አላሰብንም ያው ስንወስን ወሰንኩ እንጂ እኔ ግን መለየትን ሳንለያይ ከሁለት ከሶስት ወር በፊት ማለት እየከፋ ከመጣ እንለያያለን በያስቤ ስለነበረ ለልጅ ነው ያስአስቤ ነበረው አንደኛ አምልህ አንድ አሁን ተዳሩ ጊዜውን ወስደህ ላይፍ በህይወት ውስጥ የህይወት አንድ አካል ስለሆነ ጊዜ ወስደህበት ከዛ ፊል አርጎ እንደገና መገንባት ሪስኪ ስለሆነ መፍረሱ ጥሩ አይደለም ፕላስ ልጅቱ የሁለቱን ሰዎች ፍቅር ይዛ ማደግ አለባት ያንኑ ነው ያሰብኩት ካቱም አንድ ሰው አሳድጓት በጣም ከባድ ነው ነው ታድጋ እና ማለት ከዛም ከዚህም ካለች ደግሞ ከባድ ነውና ያን አይታሰብም መጀመሪያ ስንለያይም በወቅቱ ስንለያይም በጣም ያዘንኩት አልቅሽ አውቃለሁ ሁሉ ለልጄ አንደኛ ያጣችን ነው ያደገችው ምታድገው በየጊዜው አላገኛትም እንዳባ ቴክየር አላረጋትምና ያን ያሰብኩት መጀመሪያ ያው ስንለያይ ግን ዞሮ ዞሮ በረቀት ስላልሆንኩ አገኛት ነበር በአንድ ቤት ስትሆን ግን አሪፍ ነው የነበረው አንድ ቤት ስትሆነ ሁለቱንም ያያየች ስታድግ ጥሩ አይነበረው ግን ዞሮ ዞሮ ያው እኔን አላጣችኝም በቅርብ አለች ትመጣለች ቤቴ ራሱ ኢቭን ስራ ቦታ የትሄዳለች ሁሉ ያስተማርኩ ትገባለች ሁሉ ህፃኖና አገረ ተከሉና ያስተማርኩ በበሩ ትቀርብ ነው ቤታች በበሩ ትገባለችና ያስተማርኩ ልጆች ይስቃሉ ያስቀምጧታል እዛው እንትና እና በጣም ነው ተወደኝ ነበር እኔ እናቷ አላትወደኝ እንዴ ልጅ ስል ነበር ሁሉ በጣም ነው ተወደኝ ቤቴ ትመጣለች አንዳንድ ቀን ገና 2 አመት ሆኖ ታድራለች ቤቴ እኔ ቤት ሶስዳት አትወድም በቃታል ከመታለቅስ አስፈቅጄ ታድራለች እኔ አዲስ አበባ ከመጣው ከአንድ አመት በኋላ ነው እንድትመጣ ያሰንኩት ምንድነው አንደኛ እናቷ ጋር በሆነችበት ጊዜ እድሜው አለ ትምርት ሲደርስ ሳይ ስጠይቅም ትምህርት ቤት አልገባች ፕላስ በደንብ እየተማረች አይደለም እዛ ልጆች እያደጉበት ያለውን ወይ እሷም ያላትን ስሜት ስረዳ ትክክል ይሆን አይደለም ፕላስ እናቷ ደግሞ አልተረጋጋች ልጅ ማሳደግም ይችላል የተረጋጋስ ሆነ እኔ የተረጋጋውን ይያልኩ አይደለም ግን በወቅቱ እንደወሰን ያረጋኝ ምንድነው አንደኛ እኔ ልጅ ያስተማርኩ ከዚ እንዴ ልጅን ማላስተምርበት ምክንያት ማላሳደግበት ፕላስ እዚ ልጅ ጥዋርጌ ያሳደኩ ያስተማርኩ እዛ የኔ ልጅ ሌላ ቦታ በሌላ ተንሻፋ ልታድግ የሆነ በጣም እንትና አለኝና ገና 5 አመት ሆናት እዛ ስቲል በደንብ ትምርት አላገኘች early foundation is critical by the way ያኔ ነው መማር ያለባቸው ልጆች
እሷ ላይ ኢንቨስት ላረግ የምችለው አሁን እኔ እውቀት ነው እና ጠየቋት። እሷም ወደ ሱዳን እንደምትሄድ ሰማሁ። ስለዚህ አያት ላይ ተተሽብኝ እንዳትሄጂ ልጄ፣ አይዘር ከኔ ጋር ነው የምትሆነው፣ ኡር ደግሞ ከአንቺ ጋር ነው የምትሆነው። ስለዚህ ልጄ ወደ እኔ ብትሰጪ ቀስ ብዬ ለመንኳ። እሻለች። ከዛ በፕሌን ላከችልኝ ከሰው ጋር። እዚህ ተቀበልኳት። በጣም ማለት ሳገኛት፣ ግን እዚህ በፕሌን እንትን ብላ ሳገኛት ስቀበላት ማደነገጠች መሰለኝ። ሰርፕራይዝ ነው የሆነችው። የምታገኘኝ ሁሉ አልመሰላት። እና አንድ አመት ምናምን ቆይታለች ከኔ ጋር ተለይታ። መጣች፣ ትምህርት ቤት ጀመረች። የግል ትምህርት ቤት ነው፣ አንድ ልጅ ታስተምራለህ። እዛ ገባች፣ ጀመረች፣ ኬጂ ጀመረች። በዚህ መልኩ ነው የተቀባበልነው። ከዛ እሷ ሱዳን ሄደች፣ አገባች። መጀመሪያ ልጅቱ እያለችም ልጃችን እያለችም ከዛ አም ሶሪ ሴይንግ ዲስ ተፋታች፣ ማለት ተለያዩ። ሌላ አሰበች ይደርሰኛል እና መክሪያቱን ላውቃለሁ። በቃ ሰው ልታገቢ ስትወስኝ፣ ምክንያቱም ለልጄ ነው ማስበው፣ ጥሩ እናት፣ ጥሩ ስሜት ያላት እናት እንድትሆን ፈልጋለሁ። ማንም ጋር ብትሆንም ጥሩ ስሜት ያላት እናት ብትሆን ልጄ ጥሩ ስሜት ይኖራታል እና እነግራታለሁ። ሁሉ ስንደዋወል እንደዋወላለን፣ በልጃችን ምክንያት የጋራ እንትን ስላለን። ሰው በቀያየርሽ ቁጥር፣ የተለያዩ ሰዎች ጋር እንትን ባልሽ ቁጥር ራስሽን የመጥላት እንትን ሊኖርሽ ይችላል። ስለዚህ ያንቺን ባህሪ እንትን የሚል ትዳርን የሚፈልግ ትዳር ብትይዥ ጥሩ ሰው ትሆኛለሽ እና ተረጋጊያለሽ፣ ተረጋጊ ሁሉ እላታለሁ። አትሰማም በፍጹም። የሰው ሀሳብ አትቀበልም። የዋህ ትመስላለች፣ ግን በጣም ከባድ ነው። የሰው ሀሳብ አትቀበልም። እሷ በመራችው ሀሳብ ነው የምትሄደው። ከልጅነትም ጀምሮ ቤተሰብ ያውቃሉ። ባይዘወይ ይሄ ነው ችግሩ። ግን ያኔ ምልህ ፍቅር ባይዘወይ የፍቅር ትክክለኛ የሆነ ፍቅር ሊለያይ ይችላል። እንደ በእርግጥም የነበረኝ ስሜት የነበረኝ የፍቅር ስሜት ስሩ ታይም ወጣ። አት ከኔ ተለየ በቃ። ማለት ያለኝ አመለካከት ለእሷ ጥሩ እንድትሆን የማሰብ እንትን ጥሩ ነው። ከዛ በኋላ ከተለያየንም በኋላ ግን እንትን ስንል ስንገናኝ የነበረኝ ስሜት ግን እየወረደ እየቀነሰ መጣ። በመጀመሪያዎቹ 2 ዓመታት አልነበረችም ሀገር ውስጥ እና ሱዳን ስለነበረች ትደውል ነበረ። ልጇን ለማግኘት ፈቃደኛ ነኝ፣ ይገናኛሉ። ምክንያቱም ደስ እንዲላ ትፈልጋለሁ ልጄና እንዲህም ይሆን በቃ ወርቅ ሆና ደስ የምትል ልጅ ሆና እንደምታደግ እንዲሁ ልሞክረው ብለው ነው እንጂ እንትን አላሉም። ከቤተሰብ ያው የቡድን ስራ ስለሆነ እዛ አልጠበቁም ነበረ እና ግን በጣም ሰርፕራይዝ የሆኑ ሄዱ። ልጅቱ በቃ በውጤትም በእድገትም ባላት አስተሳሰብም ኮምፕሊትሊ የተለየች ልጅ የሆነች ስትሄድ ገረማቸው ሁሉና በመሀል ክፍተቶች ነበሩ። ይዘው ለመውሰድ ያደረጉት ጥረት ነበረ፣ ለማታለል ያደረጉት ጥረት ነበረ። ማለት እንዲህ ሲያዩት ከነሱ እጅ ሲያዩት ደግሞ ደስ ሊላቸው ይችላል። ይዘው ከፍቅር አንጻር ልጅ ስለሆነች ግን ሙከራ አድርገዋል። ኢቨን ሰርቆ ለመውሰድ ሁሉ ሙከራ ተደርጓል። በጥበብ ነው የተወጣሁት። ከባድ ነው የነበረው። ይሄ በቅርብ ነው የሆነው። ይዘው ልጅቱን ለመውሰድ ይደዋወሉ ነበረ። በቃ የሚነግሯት እንትን የሚሏት ወደ እነሱ ወደ እሷ እንድትሳብ ነው የምትፈልገው የነበረ፣ እንድትወስዳት ትፈልጋለች። ግን ምንድን ነው ከወሰደቻት በኋላ ዋዝ ኔክስት፣ አሁን ልጅቱ የት ነው የምትሆን? እሷ አትቀመጥም፣ አታርፍም፣ የተረጋጋች አይደለችም። መሄድ ነው የምትፈልገው፣ መውጣት ወደ ውጭ፣ ከኢትዮጵያ ውጭ። ያ ሲሆን አምና አትሰጥም እና ያን ፍቃደኛ አይደለሁም እኔ በቃላት አውጥቼ ባልናገርም፣ እየሄዱበት እየሄደችበት የነበረው ሂደት ግን በቃ
አንቺ እዚህ ትመጫለሽ እኔ ጋር ትኖሪያለሽ እኔ ጎንደር መጣለሁ ነው እንትላት እሚገን ስታገኛት በስልክ እሚገነባ ነገር አታወራት ይል እወድሻለሁ ልትላት ትችላለሽ ዳስ ራይት አሁን ለልጅ እወድሻለሁ ማለት በጣም ትልቅ ነገር ነው ያ ጥሩ ነው ግን አፍራሽ ነገር ግን ከባድ ነበር የሆነ ጊዜ ወደ እዚህ ወደ ኢትዮጵያ ከመጣሽ በኋላ አንዴ እዚህ ጠርታኝ አገናኝቻቸዋል ና አምኜ ትችላት ነው ሄድኩት የሆነ ክላስ ይዛ እዛ ትችላት ሄድኩ በሁለተኛው ቀን ተቀበልኳት ክላስ ስለነበረ ማለት ጥያቄ እንድጠይቀኝ ሁሉ በቃ በጣም ከባባር ጥያቄዎችን እንድጠይቀኝ ሁሉ ነው የሆነው ከዛ በኋላ ማለት ኮንስትራክት የሚያረግ ነገር ሁሉ አላረገችም እንዲፈርስ እሷ ጋር እንድትሆን እዚ እንደማልኖር እኔ እዚ ይዣት እንደማልኖር እኔ እዛ እንደምሄድ የሆነ ሌላ ፋውንዴሽን እንዲኖራት ማለት ነው እሷ ጋር እንድትሆን ቤተሰቦቿ ጋር እንድትሆን ሁሉ ትነግራት ከዛ ጠይቀች ለአባቢ ለምድ ነው እኔ ለምድ ነው የምንሄደው እዛ እኔ እዚ ትምህርት ቤት አልማርም እንዴ ጓደኞች ጋር ለምንድን ነው የማልማረው? አይ መች ነገርኩሽ? አንዴዚህ ብላኛለች። አይ አልሆንም። ይሄውን ስላላወራን ነው እንጂ ስላልሰማች ነው እንጂ ትወድሻለች ስላልሰማች ነው እንጂ ምንም ስለሷ ብዙ መጥፎ ነገሮች ቢኖሩ በፍጹም አልነግራትም ለልጄ አይነገረንም ሁሉ ምክንያት አሁን ሁለት ባለት ዳሮች ቢለያዩ አንድ ልጅ ከሌላኛው ካንደኛው ጋር ከሁለት አይሆንም አንድ ልጅ አንደኛው ጋር ካለ ስለዛኛው ሌላ መጥፎ ነገር ከነገር ያን ልጅ ያሳደገው አይደለም እና እንደምትወዳት ማትደውለው አሰሪዎቿ ስልክን እንትን እንዳትል እንዳትጠቀም ስለሚፈልጉ ስለከለከሏት ነው መነግራት ይሄው ሸት ነው ባይዘው ግን እንድታምን እንድትወዳት እናቷ ላይ ያላት እንትን ጥሩ እንዲሆን በሚል ሳቤ እስከዚህ ድረስ ነው የሚሄደው ቤተሰቦቿ ሲመጡ ልጅ አላቸው ልጆች አላቸው እዛ አሜሪካ የተወለዱና እዚህ ሲመጡ ታውቃቸው አለች በፎቶ በምንና በጣም እንድታገኛቸው ተወዳለች እና መጡ እንዴት ናቸው ያለች ስለምትጠይቅ በስልክ ስለማገናኛቸው ወስደው እንደሚያገናኙት ሳይሆን እዚህ እንደመጡ ነው የነገሩኝ ልጆቹ ህፃናት ግን እዚህ እነሱ የመጡት እሷን ለመውሰድ ነው እና ልጆች የት አሉ ይሄ በመጠይቅበት ጊዜ እዚህ ክላስ ይዘን ክላስ 4 ኪሎ አካባቢ ክላስ ይዘን ነው ያሉት አሉ አዎ እሺ የት እንገናኝ የሆነ ቦታ ተቀጣጠረ ወይኛ ጋር ለም ክላስ ጋር አትመጡ እንመጣለን ግን የሆነ ቦታ ብንገናኝ አገናኘዋቸው ምናምንና ልጆች እንዳሉ ሰማው ልጆች የሉ እዚህ አላመጧትም ደውል ያሉበት ቦታ ላይ እዛ እንዳሉ ሰማው ከዛ እንደማልሰጣት ነገርኩ ልጅሽን ማጫወት ትችያለሽ መግዛት የምትፈልጊው ነገር ካለ ለልጅቱ መግዛት ትችያለሽ እንደናት ማውራት የምትፈልጉት ነገር ካለ አውሩ ለቤተሰብ እናንተም አላችሁ ሌሎች አሉ ቤተሰቦቿ አክስቶቿ ምናምን እንደሚወስዷት ስቲል እኔ እንዳላወቅኩ ነው የሚያውቁት እንደዛ እስከምናረክ እኔ እስከማግዳቸው ድረስ ልጅቱን አልሰጥም ብዬ እንደገና ሌላ ሐሳብ እስከማመጣ ድረስ የሚያውቁት ልጆች አለመምጣታቸውን እዚህ አዲስ አበባ እንደሚያገናኙት ብቻ እንደማውቅ ነው የሚያውቁ ነገር ደው እየጠይቃሉ ልጆች ጎንደር ናቸው ልጆች ጎንደር ናቸው ከክፍለ ሀገር ከውጭ ክፍለ ሀገር መጣዋል እዚህ ግን እንዳልሆኑ ሰማው ይሄ ማለት መደበቅ ነው ግልጽነት የለም ማለት ነው አይ ልጅቱና በቃ እናንተ አረል ምታገኙት አገኙት አውሩ እናንተ አረል የሆነ ነገር በቃ ምትፈልገውን ጠይቋት ደስ እንዲላት ግዙት ነገር ልጅን በመውሰድ ከኔ ደብቆ እንደሌባ ሰርቆ መውሰድ ልጅን አሁን አንድ ሰው እንዴት ልጅን ይስዳል ማለት ያለ ፈቃድ እና ያንሳስ ምን አሁን ነገር ቢወስዳት ምናስ ሳይ አሁን ሳትጠይቃት ልጅ ብትወስዳት ሰርቀ ማለት ነው የትኛው እንደሚመቻት ሳትነግራት ይሄ ፍቅር ነው ማሳደግ ነው አይሆን በፍጹም እና ከዛ በኋላ ያው
መጠበቅ እንዳለብኝ ነገርኳት ሁሉ ግቢ ነገርኩ ግቢ መጣው አውቃለሁ እዛው ቤታችን ምን ኖርበት ቤት እንደማይሆን እዛው እንደማይወስዷት እንደነገርኳቸው አከራዮችም ነገሩ ተጠበቀች ሳማውቀች አትወጣ የሆነ ነገር እንኳን ሊገዙላት ሌላም ሰው እንኳን ቢውትም ቢል በሌላ ሰውም ሊመጡ ስለሚችሉ ነገርኳት እንዳይሆን እንዳትወጣ ወደ ሱቅም እንዳይል እንዳትላክ በዛው ወቅት አሁን ሱቅ ትላካለች ራሷን ጠብቃ ግን እንዲቀንስ አደረኩ ተጣውንት ከትምህርት ቤት በራሱ ስተት አልፈጸምም ከትምህርት ቤት ቤት ይቅርብ ነው እኔ ነኝ ወስዳት ሌላ ሰው ያልፈቀድኩለት ሰው ወስዳት ይሄ ይግድ ነው ያቱም አሳልፎ ሊሰጧትም ስለምጭ አይ ዶንት ኖ ቢታሰበው ነገር ሊወዷት ይችላሉ እንደ ልጅ ናት ስለሆነች የናት ስሜት እንደኔ እንደሚሰማኝ ሊሰማት ይችላል የመጣችበት ወይ ግን እኔ እንደሚሰማኝ እንደማይሰማት አሰውኩ ከዛ በኋላ አይቼ ስለወሰንኩ ምንም መጸጸትበት አልነበረም የወሰንኩትም ልጅን ለማሳደግ የወሰንኩትም ውሳኔ ጥሩ ነው ቃቱም ልጃውን ያለችበት ኢቭን እዛ እንኳን አብረን ብንኖር እንደዚህ ማትሆንበት እንትን ይኖር ነበር አሁን ያላት አቅም ያላት ስብና ያላት እድገት ጥሩ ነው እና ሪግሬት ማራከው ምንም የለም ልጅን በማሳደግ ደስተኛ ነኝ እምል መጥፎ ነገር ሊያጋጥም ይችላል በጣም ቻሌንጅ አለው በተለይ ህፃን ሆና ገና ኬጂ ሆና በጣም ተቸግሪ ያውቃለሁ ማለት አንድ ትምህርት ቤት መራ ስለነበረ ከክላስ ቢሮ ያመጡልኛል ልጅዋን ቢሮ ከቢሮ የሚመጡ ሰዎችን አስተናግጄ እሷ እዛ ልጄ ከኔ ሶፋ ጋር ተኝታ ቆይታ በጣም ዘግይቻ 12 ሰዓት ድረስ እንግዲህ 9:45 ሰዓት ከክላስ 11 ሰዓት ድረስ የምትቆይበት ጊዜ ነበር ከቤቴም ትምህርት ቤቱ ያለበት እንትን ርቀት ረጅም ርቀት ስለሆነ ጻንም ስለሆነች የግድ ነው እንጂ መሄድ ያለብኝ አንዳንዴ ወስጄ ቤት አስገብቼ መጣበት ጊዜ ነበርና ያኔ ቻሌንጅ ነበረው ፕላስ ከታክሲ እንደወረድን ተተኛለች ታቃለ ህፃን ስለነበረች ያኔ ቦርሳዋን ይዛለው የኔ ፒሲ በቦርሳ ይዛለው ይምሳቃዋን ይዛለው እሷን አሽከማለው ይዛለው ወደ ቤት የሚያስገባይ ታክሲ እንትን ስላልነበረው እንትን ነው ኮራኮንች የግር መንገድ ነው ያለው ተኝታ እንደዛ ሁሉ ይላለው ያኔ በጣም ቻሌንጅ ነበር ለአንድ አመት ያለው ከዛ ያደገች ስትመጣ በራሷን እየቻለች መጣች እና ያ ቻሌንጅ አለው ሊቸግር ይችላል በጣም ከባድ ጊዜ ያሳለፍኩት ጊዜ አለ ከዛ በኋላ ግን ራሷን ቻለች ኢቭን አሁን ራሱ ከቤት ውጭ እሷ ከቤት ውጭ አድራ ቤቱ ራሱ አይቻለኝ ብቻ ማድራልች ብቻን ቤቱ በጣም ነው እንትን የሚሆነውና ለኔ በጣም እንትን ነች ልጄን በማሳደግ ልጄ ጋር ያለኝ እንትን በጣም ደስ የሚል ልነግር አልችልም ሁሉና ልጅ አንድ ሰው ልጅ ሊኖር ይገባል በእውነት እንትን ለማድረግ ለመግለጽና ደስተኛ ነኝ ሁሌ አንዴ ምንድነው የሆነው አንድ ትምህርት ቤት ላይ ሪከመንድ አደረጉኝና ሲሄድ ወሩ አልቆ ስለነበረ ልክ እንደምሄድ ስለሚያውቁ ደሞዜን ያዙት እንድቀር ስለፈለጉ ደሞዜን ላለመክፈል እንግዲህ በደሞዝ እየሰራ ደሞዝ ተቀብለ ለቤት እንትን ያብቃቃ እና በዛ ወቅት ደሞዜን ስለያዙት ያኔ በጣም ተቸግሬ ነበር ልጅ ኢቭን ልጅ እንትን አርኪ ከዚህ በፊት ባካፕ ያረኩትን እስከ ወር ድረስ እንትን ሊበቃን ስላልቻለ አንዴ ታንክ ዩ በዚህ ጊዜ በዚህ የችግር ጊዜ አብራኝ ስለኖረች ልጅ እና አንዴ ምንድን ነው የሆነው ሁለት ቀን ደሞዝ ሊመጣ የዚህ አዲሱ የገባውበት ተቋም ደሞዝ ሊመጣ ሁለት ቀን ሲቀረን ቤት ውስጥ ምንም አልነበረምና አንዴ እኔ መሳ ባስር ነገ ማስራችልም ያኔ ለሁለት ቀን ያህል መሳ ያላሰርኩበት ጊዜ ነበር በግሬ ሄድኩበት ጊዜ ነበር ይሄ ብቻ ነው የነበረው ከዛው እጭ ግን በደስታ ነው የምኖረው ሷ በራሱ ለኔ ትልቅ በረከት ናትና እድለኛ ነኝ በርግጥ ስሜት አለ ማለት ልትወድ ትችላለህ የምታየው እንዴ ባይ ግን ምንድነው ስሜት ይኖረኝ ይችላል ለው ጾታዊ እንትን ፕላስ ሪሌሽንሺፕ እንዲኖረኝ ፈልጋለሁ
ማለት ማንም ሰው የሚሰማው ልወድ ይችላልው ግን ምንድነው ቻሌንጅ አለው ፕላስ ኢቭን ስልክ ራሱ የፍቅር ስልክ ራሱ ቤት ውስጥ ልጅ እየሰማች አውርቻለሁ ምክንያት ማለት የሆነ አላረን ከተቃራኒ ጾታ ጋር መታወራው እሱ ጨርሼ ነው መጣው ላወራ ይችላል ግን ምንድነው በቃ ቻልኩት ማለት ይችላል ማለት ለ67 አመት ቆዩ ረጅም ጊዜ ረጅም ጊዜ ነው ለኔና ከዚህ በኋላ ሚኖርን ጊዜ ጥሩ ነው ይያስባለው ያው የግድ ነው ጊዜ ሰጥቼው ማላውቅም አንዳንዴ ፕላስ ጊዜ የለህም ቁጭ ብለህ የምታወራበት ወደ ፍቅር የምትገባበት ጊዜ ይገባሃል ግን ጊዜ የለኝም ምክንያቱም ልጅ አለች የልጅ ልብስ ማጠብ አለብኝ የልጅን ምግብ ኩክ ማድረግ አለብኝ ባይዘው አሁን ዳቢስ ኩከር ነች እንደገና ብዙ ስራዎች አሉ ኢቭን ማታ ራሱ ለስልክ እንኳን ማይመች ጊዜ ነው ነበር ስልክ እንኳን ማልመልስበት እስከ 7 ሰዓት ማመሽበት ጊዜ አለ ማታና ይሄ ጊዜ ስላልሰጠውት ሊሆን ይችላል ረጅም ጊዜ ቆየ ይሄ ለኔ ጥሩ እንዳልሆነ አስባለሁ ባይዘው ግን ወደፊት ይኖረኛል ልጅን አክሴፕት የሚያደርግ ሰው የምትወደው ሰው የሚወድ ሰው በፍቅር ውስጥ ሚኖር ሰው ከሆነ በፍጹም ልጄ በመኖሯ በራሱ እንደው የምትመጣው ትወደኛለች ብዬ ነው ማስበው ልጇን እንዲህ እንደማሳድግ ስለምታውቅ እና ምንም እንትን የለውም እንደው ደስተኛ ነኝ በጣም በጣም ደስተኛ ነኝ የሚገርም በቤት ውስጥ ጸጉሯን ሰራት እኔ ነኝ ማለት እንዴት እንደጠይቀኝ ይገርማቸው ሁሉ ነበር እንትን ባይዘው መጀመሪያ የምችለው ቁጥርጥር መስራት ነው ቁጥርጥር በጣም ነው የምችለው እና ማበጥራት ማጥባት ጸጉሯን መስራት እኔ ነኝ የግድ ልጅ ስለሆነች ገላዋንም ማጥባት በቃ እንደ እናት ሙሉ የእናትነት እንትን እኔ ላይ ነው ያለውና ይሄን ሁሉ አደርጋለሁ የግድ ጸጉሯን በመስራት በራሱ ፍቅሬን እንገልጻለሁ በምን አይነት ስታይል እንደምሰራ ሁሉና ያ በራሱ ነው አንዱ እንትኔ ትልቅ ፍቅሬን ማሳየውን በዛ እሷም እንከባከበው ትልቁ እንትና ጸጉሯ እንደውም ቶሎ ቶሎ አላድግ ብሎ ራሱ እንትን ብያለውና ይሄ በራሱ የምትፈልገውን ምግብ ኩክ በማድረግ በራሱ ይሄ አንዱ እንትና ማታ እናነባለን ስቶሪ እናነባለን እንዘምራለን በቃ ማለት ማየት እንፈልገው በጣም the most excellent እንትኗ ደግሞ ክራፍት በጣም ነው የምትወደው ቪዲዮ በኮምፒውተር አይተን አንድ ላይ እሷ ሰርታ ጨርሳለች ክራፍት የክራፍት እንትኖች አለው ቪዲዮ ላይ ያንኑ አስመስላ ለመስራት በጣም ተሰጥዋለች ኤክሰለንት ነች ይገርመኛል አብረን እኔ አሁን አዳልት ነኝ እሷ በሷ እጅ ሰርታው እኔ ገና ግማሽ ላይ ሆኜ ታስረከበኛለችና ይገርመኛል ያ በራሱ ምን አሳልፈው ግዜ ፍራቻዬ ምንድነው እሷን ይወስዳታል ነው የስዳት ልትመለስ ይችላልች እሷ ታጋለች ተስኖ ራሷ ነች ያን መከራት ግን ፍራቻ ለዶን ሊ በነሱ በኩል የሚመጣ አንተን የማስበው አሰርቆ ይሰርቆ የመውሰድ ይሄ ዝም ብሎ አሳሰብ ነው ማለት ያለች በትምህርት ቤት the most excellent ትምህርት ቤት ነው ዩኒየ ፕላስ ማለት ብዙዎች በገንዘብ ያጡት ትምህርት ቤት most excellent አዲስ አበባ ላይ የሚባል ትምህርት ቤት ነው የምትማረው ይሄን ታጠዋለች ከተወሰነ ጊዜ በኋላ እሷ ከትምህርት ቤት ወጪ ከሆነች ወጪ ይሄ ብቻ ነው ፍራቻ ምክንያቱም በትምህርት በደንብ እንድታድግ ነው የምፈልገው እንድታውቅ ምክንያቱም ሰው ጥበበኛ የሚሆኑ ካወቀ በኋላ እውቀትን ወደ ጥበብ ሲመልስ ያኔ ጥሩ ይሆናልና ማወቅ እንዳለባት እሱን ብቻ ነው ኢንቨስት ማድረግ የምፈልገውና እሱ እንዲቀር አልፈልግም the only አሁን በስብናዋ ማይፈርስ ስብና አላት ጥሩ ባህሪ አላት ይሄ ባህሪ ደግሞ ሊቀየር አይችልም የትም ቦታ ብታድግ ታድጋለች ግን ውቀት ታጣለች ስሜ ህሊና ምሳሉ ይባላል እድሜ ደግሞ 10 ነው ክፍል 5 በጣም የሚወደው ትምህርት ማትስ ከባስ ጋር ብዙ ጊዜ ምን በማድረግ በመዝናናት ሙቪዎችን በማየት
ከሱ ጋር በመጫወት በማንበብ ጸውሽ ነው። አንዳንድ ጊዜ እሱ ይሰራኛል፣ አንዳንዴ ደግሞ እዛ ሌላ ቦታ ሰራለሁ። ጸጉር ቤት ምን አይነት ምን አይነት ነው ይሰራል? ቁጥርጥር ብዙ ጊዜ አይችልም ሁሉ ይስማ ያመስግንልኝ። በደንብ አስጠንታኝ እንመጣለን። እስኪ እወድሃለሁ። እንዴት ነው እወድሃለሁ? አባቴ በጣም እወድሃለሁ። እኔም እወድሃለሁ። ይለቅሳል። ከአባትሽ ጋር ሄደሽ የተዝናናሽበት ቦታ በጣም ምትወጁ? ያስለቅሳል። እንዴት ይህ ተሰባ